سلام سلام قدوسان بروفيت يوبرت انجل نغي طوات يمطال اون تشرشو لاينا يالنا ايهو دي با ماره ملكو تزغاشتو ሰላማችሁ እንደሆን ዚሁን በጣም ወዳችሁ ማከብራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ ዛሬ እስቲ በአንድ ሐሳብ ላውራችሁ መጽሐፍ ቅዱስ የእግዚአብሔርን ሰዎች በምን ያህል ደረጃ እንድናከብራቸው ነው የሚያዘን ወይ ደግሞ እስከምን ድረስ ነው የእግዚአብሔርን ሰዎች እንድናከብራቸው የሚያዘን መጽሐፍ ቅዱሳችን የሚለውንና ያለን ለምን እንደሆነ ይሄን ነገር የማውራው አሁን በዚህ ሰዓት በሶሻል ሚዲያ በተለያየ መንገዶች የእግዚአብሔር ሰዎች ላይ አፎች እየበዙ ነው የሚከፈቱባቸው አፎች እጅግ እየበዙ ነው ይህስ ነገር ልክ ነው ወይ የእግዚአብሔርስ ቃል የእግዚአብሔርን ሰዎች የሚያገለግሉን በምን ያህል ደረጃ እንድናከብራቸው እስከምን ድረስ እንድናከብራቸው ነው የሚያዘን የምለውን ነገር ከመጽሐፍ ቅዱስ አሳያችኋለሁ እስቲ ለመነሻ ያህል በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 12 እስከ 13 ቁጥር 12 እና 13ን አንብበን አብረን እስቲ ምለውን እንይ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለስራቸው በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናቸዋለን ስለስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናቸዋለን ከመጠን ይልቅ በመጠን አክብሯቸው አይደለም የታባለው ከመጠን ይልቅ ይሄንን ቃል እሺ ይሄንን ቃል እንያዝና እኛው የእግዚአብሔርን ሰዎች እንኳን ከመጠን ይልቅ አይደለም በመጠኑ ያከበርናቸው ነን አንዱ ተነስቶ እንደፈለገ ያወራባቸዋል ሌላውም ተነስቶ እንደፈለገ ይናገርባቸዋል መጽሐፍ ቅዱስ ላይ ያለው ዑነታ የእግዚአብሔርን ሰዎች ከመጠን ይልቅ በፍቅር ከመጠን ይልቅ እንድታከብሯቸው አሁን እንደምናየው ሶሻል ሚዲያ ላይ ተነስቶ ከመሬት ተነስቶ የእግዚአብሔር ሰዎች እኮ የመጡበት መንገድ አለ ያንን አንድ ርምጃ እንኳን መራመድ የማይችል ሰው ተነስተው ግን እንደፈለገ ሲያወራባቸው እንሰማለን አሁን ምንድነው አንዳንድ ሰዎች
لطفات تلالفو تسطوال لما يربا عيمرو تلالفو تسطوال اون مندنو ماوراو ليلو تشاچو انداتقلاقلواچو انداتقلاقلواچو انداندو تلالفو تسطوال عند غزي استي زصات مراف 3 لا يالون اغزابيرن قال انا يالن ከቁጥር 5 ጀምሮ ስናይ እናው አለ ወደዚህ አትቀርብ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማን ከግር አውጣ አለው ደግሞ እኔ ያባተ አምላክ ያብርሃም አምላክ ይስሐቅ አምላክ ያዕቆብ አምላክ ነኝ አለው ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ እግዚአብሔርም አለ እቺን ስሙልኝ እግዚአብሔርም አለ በግብጽ ያለውን የህዝብን መከራ በእውነት አየው ካስገባሪዎቻቸውም የተነሳ ጩኸታቸውን ሰማው ጩኸታቸውን ሰማው ስቃያቸውንም አውቄ አለው ከግብጻውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር እና እዚጋ سنመለከት ሙሴ እዚ ነገር ውስጥ የለም እዚ በዚ ባርነት ያደገ ሰው አይደለም ሙሴ እንደምታውቁት በነጉስ ቤት ያደገ ሰው ነው እና እዛ ነገር ውስጥ የለም ሙሴ ግን እግዚአብሔር 600 ሺህ ህዝብ ጮ ሙሴን አንዱን ሙሴን ነው ያስነሳላቸው the moment ሙሴን የገፉ ሰዓት የህዝብ በባርነት እንዲቆይ እየፈቀደ ነው ማለት ነው በባርነት ልቆይ ይያለ ነው ሙሴን ሪጀክት ካደረገ የህዝብ ከነአን የመግባት ወድል የለውም ወይ ደግሞ ማርና ወተት ወደምታፈልቀው ሀገር ከዚ ባርነት የመላቀቅ እድል የለውም በዚህም ዘመን እግዚአብሔር እስከዛሬ መሰራባቸው መንገዶች እግዚአብሔር ሰዎችን ነው የሚያስነሳ ነቢያትን ነው የሚያስነሳ እግዚአብሔር የሱ አፍ የሆኑት ከሱ ሰምቶ ለህዝቡ የሚናገሩትን ሰዎችን ነው የሚያስነሳው እግዚአብሔር ስለዚህ እነሱን በገርፋን ጊዜ ከእግዚአብሔር ዓላማና ቅድ ጋር እየተላለፈን ነው ማለት ነው አንድ ጊዜ እንዲሆነ 12ቱም ነገድ አንድ አንድ ሰው ተመረጠና ሄዶ ያው ታሪኩን ታውቃላችሁ ይያስባለሁ ሄዶ ከነአንን አይቶ እንዲመጡ ሙሴ ላካቸው ከ12ቱ 10ሩ ተመለሱና ምድሪቱ ልክ ነች ማርና ወተት የምታፈልቅ ነች እንደ ተባለችው ነች ነገር ግን ሰዎች እጅግ ረጃጅም ናቸው አንችላቸውም ያሸንፉናል አለ ካሌብና ኢያሱ ምን አሉ እነሱ ደግሞ እጅን እንኖርሳለን እግዚአብሔር ከኛ ጋር ነው እንኖርሳለን እናሸንፋለን አሉ ስለዚህ ህዝቡ ማንን ሰማ ህዝቡ የአስሩን ሰዎችን ነው የሰማ እሱን ሰምቶ በቃ ከግብጽ ያወጣ ነው ልታጠፋን ነው እዛው ግብጽ ባሪያ ሆነን በቀረን ኖሮ እዚ ምድረ በዳ ላይ እዚን ላይ በሴፍ ልናልቅ ነው በሰው ሀገር በሴፍ ልናልቅ ነው ብሎ ማጉረምረም ጀመሩ እንደው አልፎ ምን ይላል ወደ ግብጽ የሚመልሳቸውን መሪ መረጡ ይላል ወደ ግብጽ የሚመልሳቸውን መሪ እንምረጥና ወደዛ እንመለስ ማለት ጀመሩ ይህ ማለት ሙሴን አሰተኛ ነህ ያሉት ነው አንተ ከዛ ያወጣ ነው በሴፍ ልታስገድለን ነው ስለዚህ ሙሴን ሪጀክት ያደረጉ ሰዎች ህይወታቸው እዛ በምድረ በዳ ላይ አለቁ ሁሉም አለቁ ግን የሙሴን ቃል ሪስፔክት አድርጎ ተቀበለው የእግዚአብሔር ቃል ነው እግዚአብሔር ከኛ ጋር ነው ብሎ ያመኑ ሁለቱ ሰዎች ምድርቷን ወረሱ አሁንም በዚህ ዘመን እንደዚህ እግዚአብሔር ሰዎች ላይ ከሚያወሩ ሰዎች ጋር የምትተባበሩ ሰዎች ፍጻሜያችሁ ጥፋት እንዳይሆን እባካችሁን ተመለሱ ተጠንቀቁ እግዚአብሔር የሚሰራበት መንገድ አንዱ በሰዎች በኩል ነው የሚሰራው አስቡ 600 ሺህ ህዝብ 600 ሺህ ህዝብ ለጨዋጨት እግዚአብሔር መልስ አርጎ የሰጣቸው ሙሴን ነው ሙሴን የገፉ ሰዓት ጠፉ ሙሴን የገፉ ሰዓት በምድረ በዳ አለቁ ሙሴን ግን ያከበሩ ሁለቱ ሰዎች እንደተባለው ወደ ከነአን መግባት ችለዋል ወርሷል እና አሁን ነቢያቶች በጣም ይተቻሉ ማንነኛ ነቢያቶችን የምንተቸው ማንን እነሱን አንድ ርምጃ መራመድ የማይችል ሰው ቁጭ ብሎ ይተቸዋል ቁጭ ብሎ ይተቸዋል
ቅዱሳን ከነሱ ጋር እንዳትተባበሩ እነሱን በመስማት ልባችሁን አታስይዙ የእግዚአብሔርን ቃል የሚሰብኩ ከሆነ የእግዚአብሔርን ድምጽ የሚያስተላልፉ ከሆነ አክብሯቸው ሲጀመር የመተቸት መብቱም የለንም የመተቸት መብት አልተሰጠንም ለኛ ኢየሱስ ጌታ ነው እግዚአብሔርን ሰዎች ከመጠን ይልቅ እንድናከብራቸው እግዚአብሔር ቃል በደንብ ያዘናል ስለዚህ እግዚአብሔርን ሰዎች እናክብራቸው እንጠቀምባቸው በደንብ እንንከባከባቸው ይሄንን ልላችሁ ፈልጋለሁ ተባረኩ ሰላማችሁ ይብዛ